الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. نجاح ميديا استلالا فيوتش وندموتش اندمنا الله تشوه سلام ناتشوني. الحمد لله وندما تشوه ابو عبد الله بلالهن، جزاكم الله خير لم تادر قد خير سرا كلايك تاي يالا تشوه زيات تشوننا نبرتات تشوهن انتم بلات تشوه يمتتاقلوا بات. الله يجزيكم الخير لالهن، الله يدقفاتشو بتام نو دس يمتلوت. الحمد لله ان مسلو تشاتشون الله يبزالن، يتنيو وندموتشن هتوتشنم الله ينقالن، هو كان يجمرو الله ينقال لالهن. بيتوبيا مسلمو شلاي يتزمت بن زمتا زمتا ين مسلموش تلك تنش سيت وندسانل بير سانلي አማራ፣ ኦሮሞ፣ ትግሬ፣ አፋር፣ ሶማሌ ሳንል በአንድ ሁነን ተሰባስበን እስልምናችን በሃይማኖታችን አንድ ስለሚያደርገን አልሙስሊሙ አኹል ሙስሊም እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም ሙስሊም የሙስሊም ወንድም ነው። አላህ ሱብሓነሁ ወተዓላ በቁርአን ኢነማ ልሙእሚኑነ ኢኽዋኑ ያለ አማኞች ወንድማማቾች ናቸው ብሎ ገልጦናል አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ ይህን መገነጣጠል መገነጣጠል መለያየት ትተን ወደ ሚዲያ ላይ የተለያዩ እንትኖችን አዲስ ኢንፎርሜሽኖችን የሚያመጡልን ወንድሞቻችን ለእስልምና ተግተው የሚሰሩ ሰዎችን መተቸት፣ እህቶች ወንድሞች እባካችሁ አላህን እንፍራላለሁኝ። ከኔው ጀምሮ የሙስሊም ሚዲያዎችን ሙስሊም የሆነ እህት ወንድሞች መደገፍ ሲገባን ስንችል እንደገና ይህን ስራ ወደ ኋላ እነሱን ለማደናቀፍና አርድሃለሁ ሰቅልሃለሁ የምትሉ ወንድሞች ወገኖች አላህ ልትፈሩ ይገባል። መን ቀተለ ሙእሚነን ሙተዓሚደን ፈጀዛኡሁ ጀሃነም ነው ያለው አላህ ስብሓነሁ ወተዓላ። ሙእሚን የሆነችን ነፍስ እያወቀ የገደለ ሰው ሚንዳው ወይም ዋጋው ጀሃነም ነው ብሏል አላህ ስብሓነሁ ወተዓላ። ቀትሉ ልሙእሚን ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል፣ ቀትሉ ሸትሙ ልሙእሚን ፊስቅ ወቀትሉሁ ኩፍር ብለዋል። ሙእሚንን መሳደብ ፊስቅ ነው ያፈስቃል አሉ፣ ሙእሚንን መግደል ደግሞ ኩፍር ነው ብለዋል። ሐዲሱን ቡኻሪና ሙስሊም ዘግበውታል፣ ሶሒህ ነው ምንም ጥርጥር የለበትም። ስለዚህ አንገትክን እንቆርጣለን እንደዚህ እንላለን ለምን ትላላችሁ? ለምን ታስቆጣላችሁ ሰው? በመቀጠል አንገት የመቁረጥ አቅም ካላችሁ መስጊድን የሚያፈርሱ ቁርአንን የሚያቃጥሉ የሙስሊም ንብረቶችን የሚያወድሙ ወገኖች የሉም ወይ? እነሱን ነበር መቁረጥ የነበር አቅም ካለ አላህ ይቁረጣቸው፣ አላህ ያቃጥላቸው ኢንሻአላህ እነሱን። እና በመቀጠል በኢትዮጵያ ውስጥ ስንኖር የኢትዮጵያ ሙስሊሞችና የኢትዮጵያ ሙስሊም ያልሆኑ ወገኖች ሌላ እምነት ክርስትና እምነት ተከታዮች እንላለን። ለምሳሌ በሙስሊሞች ላይ ጦርነት እየተከፈተብን የከረመውን እያወጁብን የከረመውን ውጤት ያስታጠቋቸው ወታደር ሂደው በሞጣ ላይ አራት መስጂዶችና እንደዚያውም በሙስሊም ንብረቶች ላይ ቁጥራቸው እርግጠኛም ባልሆን በሙስሊም ንብረቶች ላይ አውድመዋል ማለት ነው። ይሄ እስላም ጠልነት ነው። እኔ ትግራይ ላይ ተቀምጬ ጎጃም ላይ ያለው ሙስሊም ሲጠቃ የማያመኝ ከሆነ ኢማኔ እኔ ችግር አለበት ማለት ነው። እምነቴ ትክክል አይደለም ማለት ነው። የሙእሚን ጉዳት ለሙእሚን ጉዳቱ ነው። ብሔር አይደለም የሚለየን እኛ። ላኢላሀ ኢለላህ ያለው ገመድ ያስተሳስረናል ወንድሞች። አላህን እንፍራ። የሙእሚን ደስታችን ደስታ ይሁን፣ የሙእሚን ክፋት ክፋታችን ይሁን፣ የሙእሚን ጥቃት ለእኛ ጥቃት መስሎ ካልታየን እምነታችን ከምን ላይ ነው? ከምን ላይ ነው እምነታችን? ዲንን የሚረዳውና ከፍ የሚያደርገው ቢኢዝኒላህ ወጣት ነው። ወጣት ከተኛ ወጣት ሙስሊም ለወጣት ሙስሊም የሚጎዳ ከሆነ እሱን የሚተች የሚሳደብ ከሆነ ይሄ መፈራቀቅ ለጥላቶቻችን አመችቷል ማለት ነው። ለጥላቶቻችን አመችቷል። ዛሬ እነሱ ገብተው ስለ ራሱ ሃይማኖት፣ ለምሳሌ ኦርቶዶክስ ሃይማኖት ተከታይ ሆኖ ስለ ራሱ ሃይማኖት ምን እንደሆነ የማያውቅ
እስልምና ሃይማኖት ውስጥ ገብተው ግን እነዛ ነባሮቹ ሙስሊሞች እነዚህ ውሃብዮች እያሉ ሲፈተፍቱ እናያለን ማለት ነው። ብዙ ጊዜ ይገጥሞኛል እንደዚ አይነት ነገር። ከነገራችን ላይ እኔ ስላየሁ ነው፣ በወሬ ሳይሆን በእኔ ላይ ብዙ የገጠመኝ ነገር አለ። ከማንኛቸው ናቸው ያለ? አንተ ከማንኛው ነው ያለው? ከቀደምቶቹ ሙስሊሞች ነው ወይስ ከአዲሶቹ ናቸው የሚባል ነገር። እኛ ሙስሊም የሰውን ንብረት መንካት፣ የሰውን መብት መጋፋት አላህ ይከለክለናል። ሃይማኖታችን ስርዓት ያለው ነው። ቁርአንና ሀዲስ ተረድተን የምንጓዝ ሰዎች ከሆነ የማንንም ንብረት ቀርቶ የሙስሊም ቀርቶ ሙስሊም ያልሆነን ነገር ሰውም ቢሆን እምነቱን መንካት የለም። ሃይማኖታችን የሰው ንብረት እንድንነካ የሰው መብት እንድንጋፋ አይፈቅድልንም። ኢትዮጵያ የሁላችንም ሀገር ናት። ኢትዮጵያ የሁላችንም ሀገር ናት። ሙስሊሞች መጤዎች ናቸው የሚባለው ነገር ይሄ የማያስኬዳቸው ነገር ነው። በአጼዎቹ ጊዜም አልቀረም እንደዚህ የሚሉት አይነት አባባል አላቸው። የእስላም ሀገሩ መካ ነው፣ የወፍ ቤቱ ዋርካ ነው የሚባል አባባል አላቸው። እኔ ስለሰማው ነው። በትግርኛ ደግሞ እስላማዊ አዲ የቡልይ ሰማይ አምዲ እስላማዊ አዲ የቡልይ ሰማይ አምዲ የቡልይ ይላሉ። እስላም አገር ሙስሊ እስላም አገር የለውም ሰማይ ምሰሶ የለውም። እንደዚህ አይነት ምሳሌ አላቸው። ይሄ ሁላ የኢትዮጵያ ሙስሊምን ምን ያህል ቢንቁን ነው? እንደዚህ አይነት ንቄት ከድሮቹ ከአያቶቻቸው ከቅድመ አያቶቻቸው የወረሱት ዛሬ ጊዜ ተንሸራቶ ከነሱ ደርሶ አለ። ይህም ነገር እየተስተዋለብን ነው ያለው። ይሄ ነገር እየተስተዋለብን ነው ያለው። ለምንድን ነው እኛ ሙስሊሞች አንድ ማን ሆነው እኛ አንድ ማን ሆነው ለምንድን ነው ወአዕተሲሙ ቢሐብሊላሂ ጀሚዓን አላለለም አላህ ሱብሓነሁ ወተዓላ? በላ ኢላሀ ኢለላህ መንገድ ጥቅልል ብላችሁ ተጓዙ ተሳቡ እኮ ብሎናል። ለምንድን ነው ብሔር የምንተለያየው? እኔ የገሌ ገዳፊ ነኝ፣ እኔ እንትና ደጋፊ ነኝ። ኢተቅላህ መን ዓሚለ ሷሊሐን ፈሊነፍሲሂ ወመን አሳአ ፈዓለይሃ ብሏል አላህ ሱብሓነሁ ወተዓላ። መልካም የሰራ የሚጠቅም ነፍሱን ነው፣ መጥፎ ቢሰራ ደግሞ የሚጎዳ ራሱን ነው። በሰው ወንጀል ገብተን እንደዚህ ነው ገሌ እንደዚህ ነው አንበል፣ ከራሴው ጀምሮ ማለት ነው። እንደዚህ አይነት ነገር አላህ ልንፈራ ይገባል። ሙስሊም ሚዲያዎች ሙስሊሞች ሚዲያ ላይ የሚያሳትፉን ሰዎች ወንድሞች ማደናቀፍ እንቅፋት መሆን የለብንም። ለምሳሌ አንዳንድ የኡስታዞች የሀሳብ ልዩነት ሊኖር ይችላል፣ በውስጣቸው ነው መፍታት ያለበት። ከካፊሩ ጋር ወግነን ሙስሊም ወገኖቻችንን መውጋት የለብንም። ይሄ አላህን እንፍራ። እስልምናችን የሚያበላሽ ነገር ነው ይሄ። አላህን እንፍራ። አላህን የምንፈራ ከሆነ የምንናገራት ገደብ ያላት የምንናገራትን አይተን የምናያትን አይተን በትክክል የሚገባን እናያለን፣ የሚገባን እንናገራለን፣ የማይገባን ነገር እንቆጠባለን። ነገር ግን እኔ ለራሴ በዚህ ምን አገባህ የሚባል አቋም ሊመጣብኝ ወይም ጥያቄ ሊቀርብ ቢችል እስልምናዬ ነው። እስልምናዬ ስለተነካ ነው። እስልምናዬ ስለተነካ ነው። ነገ ጎጃም ያሉ ሙስሊሞች ከታረዱ ነገም በእኔ ላይ ዝም ካልሁ በእኔ ላይም ራሱ እኔም ሙስሊም በመሆኔ ብቻ መጥቶ ያርደኛል ማለት ነው። ይሄ ልንገነዘበው ይገባል። ጎጃም ላይ ያለ ሙስሊሞች የወሎ ወይ የትግራይ የሁሉም አንድ አይነት ጉዳት ነው። አልሐምዱሊላህ በአፋር በሶማሌዎችና ሶማሌ ክልልና አፋር ክልል ወጥተዋል ሰላማዊ ሰልፍ። አልሐምዱሊላህ በጣም ደስ ይላል። ለምንድን ነው ቋንቋ እኮ ያለያያቸዋል፣ አንድ አይደለም። እኛ ግን እዚህ ሁነን ከወልዲያ ወደ ሰሜን በኩል ወደ ትግራይ ክልል በኩል ራያ ቆቦ ሰላማዊ ሰልፍ አልወጣም፣ አለማጣ አልወጣም፣ ወደ መቀሌ አልተወጣም። ለምን ሆነው ነው? እንዳንድ እንደኛ የሚያማቸው ሙስሊሞች አሉ። ነገር ግን በክልል ትግራይ መንግስት ታፍነዋል። ቢወጡ ይገደላሉ፣ ይደበደባሉ። ሙስሊሞች አልተረዳዳንም። እንረዳዳ፣ እንረዳዳ። በምንችለው በገንዘብም ይሁን በምክርም ይሁን መረዳዳት አለብን። በኡስታዝ አህመድን ጀበል ምን አይነት ዘመቻ ነው እየተካሄደበት ያለው? አሁን የአብይ አህመድን ሚስት ሰላም ካላለ ተብሎ አማራ ስለሆነች ነው፣ ክርስቲያን ስለሆነች ነው። እኛ ሃይማኖታችን ከአክስት ልጅ ይጀምራል፣ ከአጎት ልጅ ይጀምራል። የአጎት ልጅ ሰላም ማለት ክልክል ነው። አብራው ካልጠባቸው አጅነብዩ ናት ማግባት ስለሚችል ማለት ይሄን አያውቁልንም። ሙስሊም የሆኑ ወገኖች ደግሞ በክርስቲያን ባህል እንትን ብለው በክርስቲያን ባህል ተጠፍረው አድገው ሙስሊሞችን የሚዋጋሉ። አላህ ልንፈራ ይገባል። መለስ ስንል ወደ መስጊዳችን መቃጠል፣ የመስጊድ መቃጠል ወላሂ እኔ አሞኛል፣ አሞኛል። አላህ ያቃጥላቸው ኢንሻአላህ። ቁርአን ተቃጥሏል፣ ቤት እምነት ተቃጥሏል። ከህይወት በላይ ነው፣ ከህይወት በላይ ነው። መስጊድ መቃጠል፣ ቁርአን መቃጠል ከህይወታችን በላይ ነው። ዲናችን ከምንም ከህይወታችንም ከቤተሰቦቻችንም በላይ ነው፣ ከንብረታችንም በላይ ነው። እስልምና መነካት ሙስሊሞች ውጡ እየተባለ እየተጨፈረ በጭፈራ
በተለያየ ቦታ ላይ ቤተ ክርስቲያን ተቃጥሏል፣ አሸባሪዎች ሙስሊሞች አቃጠሉት እየተባለ ነበረ፣ ሲያውጁብን ነበር። እጅ ተፈንጅ ግን ሙስሊም ቤተ ክርስቲያን ሲያቃጥል አልተያዘም፣ አልታየም። ይህ በጭፈራም የተሰራ ነገር የለም። የሶማሌ ሶማሌ ክልል ላይ ጅጅጋ ላይ ቤተ ክርስቲያን ቢቃጠል ምንም ኡስታዝ ብዙ የተለያዩ ወንድሞችም ኡስታዞችም ገልጸውታል። እኔም ስላየሁት በባለፈው በዛ ሂጄ ነበረ ስላየሁት ተሰርቶላቸዋል። ይቅርታ ተጠይቀው ተመልሰዋል። በአማራ ክልል ውስጥ ጠቅላላ በአማራ ክልል ውስጥ 21 ደርሷል የመስጊድ ቃጠሎ። ትክክለኛው ዋናው ቁልፉ መሰረቱ ያለው እስላም ጠልነት ያለው አማራ ክልል ምንም እንደው ያመመው ይመም። እኔ የአማራ ክልል የሰሜን ወሎ ልጅ ነኝ። እኔ ያመመውም ቢያመው ጠለቅ ብዬ ስለማቀው በአማራ ክልል ውስጥ በሰሜን ወሎ ለምሳሌ በላሊበላ በነ ጋይንት ገረገራ የሚባሉ ሀገሮች ውረድ ወደ ድብረ ታቦር እስቴ ሞጣ፣ እኔ ሞጣ አይቼዋለሁ። የወሎ ልጅ ነኝ። ሞጣ ሄጄ ነበረ፣ ለተወሰኑ ጊዜ ተቀምጫለሁኝ፣ አይቼዋለሁ። በጎጃም ውስጥ አሉ ከሚባሉት ሀገሮች አሉ ካሉት ከተማዎች ሞጣ ላይ ማሻአላህ በዛ ያሉ ሙስሊሞች ያሉበት ቦታ ነው። ብዙ መስጂዶች ያየሁበት ቦታ ነው ሞጣ ላይ ማለት ነው። ስለዚህ እስልም ጠል እስላም ሙስሊም እስላም ጠልነት ያለበት የሚስተዋልበት ደግሞ ጎጃምና ጎንደር ሰው በመግደል የሚፈክሩ ሲያርዱ የነበሩትን አጼዎቻቸውን ወይም አያቶቻቸው ሰው በማረድ እነሱ አባቶቻቸው ሲፈጽሙ ሰው ድርጊት ሲያርዱ በነበረበትን ያንን እገሌ እንደዚህ ገዳይ ነው እያሉ በነፍሰ ገዳይ እየፈከሩ ይህን ጭንቅላታቸው ላይ የደነዘዘ ጭንቅላታቸው ላይ አስፍረው የሚሄድ ህዝብ ነው ያለው ጎጃምና ጎንደር። ከዛ ና ቶሎ ትግራይ ሂድ። ትግራይ ላይ 100% እስላም ጠልነት ያለባቸው ናቸው። ጨንቋቸው እንዴት እንደማያጠፉ ነው እንጂ በምርጫ እኳ እስከ ዛሬ ሳያሳትፉ ቢቀር አፋር ክልልና ሶማሌ ክልል ታፍኖ አናሳ ብሔር እየተባሉ ሙስሊም እንዳይነሳ እንደዚህ ሲያደርጉ የኖረ ነው እና ይሄ እንድታስተላልፉልኝ ኡስታዞቻችንንም አላህ ያጠንክራቸው። መጅሊስ ላይ የተቀመጡ ሰዎች ጠንክረው ሊሰሩ ይገባል። ተማሪ ሙስሊም ተማሪ የሆነ ሙስሊም ተማሪ የሆነች ሴትም ወንድም በትምህርት ቤታቸው ውስጥ ሶላታቸው መስገድ ሂጃባቸው እንዳይከለከል ይሄ የመጅሊሱ ስራ ነው። ከታች ድረስ በቀበሌ በክልሎች እየሄደ እስከ በወረዳዎችና በቀበሌ ወርዶ ሊመለከተው ይችላል። ምን አይነት ነው? አናሳ ሙስሊሞች ባሉበት ቦታ ክርስቲያን በሚበዙበት ቦታ ላይ ያሉ ሙስሊሞች እየተወረ ወርዶ ከላይ ያሉ መጅሊስ ላይ ያሉ ወይም እየላኩ በመልእክት ሊያዋቸው ይገባል። ተጨቁነው እየተፈናቀሉ ከንብረታቸውና ከቤት ንብረታቸው እየተፈናቀሉ ሙስሊም በመሆናቸው ብቻ እየተስተዋለ ነው። በጎጃም፣ በጎንደር፣ በትግራይ እንደዚህ አይነት ነገር እየተስተዋለ ነውና ይሄን ሊሰሩበት ይገባል። ሁላችንም ማገዝ የሙስሊም ሚዲያዎችን ማገዝ ነው እንጂ ያለብን እንቅፋት መሆን አይገባም እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።